የኢትዮጵያ ፖሊስ የተቃዋሚ ፖለቲከኞችንና ጋዜጠኞችን ጨምሮ በሽብር የተጠረጠሩ ያላቸውን በቁጥጥር ስር ባዋለበት ዘመቻው አንድ ታዋቂ የኪነ ጥበብ ባለሙያም መታሰሩ ተዘገበ ዘጋቢያችን ፒተር አይን ላይን ከአዲስ አበባ ባጠናቀረው በዚህ ዘገባው እንዳመለከተው የኢትዮጵያ መንግስት አዲሱን የጸረ ሽብር ህጉን የፖለቲካ ተቃውሞ ለማፈኛነት እየተጠቀመበት ነው ሲሉ የተቃዋሚ ፖለቲካ መሪዎችና የሰብአዊ መብት ተሟጋቾች ይከሳሉ በመድረክና በፊልም ተዋናይነት ዝናን ያተረፈው አርቲስት ደበበ ሼቱ በቴሌቪዥን አቅርቦት የታየው እጆቹ ታስረው ነው መንግስት በያዝነው የአውሮፓያኑ ዘመን መግቢያ አካባቢ ይፋ ባደረገው ተለዋጭ የጸረ ሽብር ህግ ተቃዋሚዎችን ይዞ ሲያስር የደበበ የቅርብ ጊዜው መሆኑ ነው አርቲስት ደበበሸቱ እንደ ኤሮፓ ዘመን በሁለት በ205 ዓ የምርጫ ዘመቻ ወቅት የተቋሚ ፖለቲከኞች ገጽታ እንደነበር ይታወሳል በቴሌቪዥን የቅንጅት ማስታወቂያን የአነብ የነበረው ደበበ ነበር አርቲስት ደበበ መንግስት በአገር ክህደት ወንጅሎ ካሰራቸው የተቋሚ ፓርቲ መሪዎች መካከል አንዱ እንደነበርም አይዘነጋም የዕድሜ ልክ እስራት ተበይኖበት ከሌሎች ጋር ለእስር የተዳረገውም አጨቃጫቂውን የምርጫ ወቅት ተከትሎ በተቀሰቀሰው ህዝባዊ ተቃውሞ ሁለት መቶ የሚሆኑ ሲቪሎችና ስድስት ፖሊሶች ከተገደሉ በኋላ ነው ከሁለት ዓመት ግድም እስራት በኋላ ደበበና ሌሎቹ የተቃዋሚ ፖለቲካ ፓርቲ መሪዎች በምህረት መለቀቃቸው ይታወቃል የመንግስቱ ቃል አቀባይ አቶ ሽመልስ ከማል ደበበ በዶክተር ብርሃኑ ከሚመራው ፖለቲካ ፓርቲ ከግንቦት ሰባት ጋር ግንኙነት አለው ተብሎ መከሰሱን ተናግረዋል ዶክተር ብርሃኑ ነጋ በ 205 ዓ ምርጫ የአዲስ አበባ ከተማ ከንቲባነቱን ቢያሸንፉም ስልጣኑን ሳይረከቡ ወደ ዩናይትድ ስቴትስ ተመልሰው በአሁኑ ወቅት በምስራቁ ግዛት ስመጥሩ በሆነው ዩኒቨርሲቲ በባክኔል ያስተምራሉ ዶክተር ብርሃኑ ነጋ የወቅቱን መንግስት በማናቸውም አይነት የትግል ዘዴ ለመጣል የሚንቀሳቀሱ ሲሆን ፓርቲያቸው ግንቦት ሰባት በአዲሱ የኢትዮጵያ የሽብር ህግ ህገወጥ ተብለው ከተፈረጁ ድርጅቶች አንደኛው ነው በመንግስቱ ቃል አቀባይ አቶ ሽመልስ ከማል ተጨማሪ መግለጫ መሰረት የጸረ ሽብር ፖሊስ ከቅርብ ጊዜያት ወዲህ የደበበን እንቅስቃሴዎች ሲከታተል ቆይቷል according ከፌዴራል ፖሊስ በተገለጠው መሰረት ትናንት ከቀጠር በኋላ የታሰሩት ከግንቦት ሰባት ጋር በተገናኘ ሚስጢራዊ የሽብርተኛ እንቅስቃሴ እንደ ተሳተፉ ነው ፖሊስ ስለ ግለሰቡ ተግባር መረጃ ስለነበረው በጣም በቅርበት ሲከታተላቸው ቆይቶ ወቅቱ ነው ባለበት ጊዜ ይዟቸዋል የአርቲስት ደበበ መታሰር እንደ ታዋቂ የመድረክና የሲኒማ ተዋና የሚያውትን አያሌ ኢትዮጵያውያን አስደንግጧል በቅንጅት ለአንድነትና ለዲሞክራሲ አመራር አባል የነበሩ ፕሮፌሰር መስፍን ወልደ ማርያም የአሸባሪነት ጥቃትን በማድባት ደበበን መጠርጠር የማይገመት ነው ይላሉ ፕሮፌሰር መስፍን በስልክ በሰጡት ቃለ ምልልስ መንግስት በጸረ ሽብር ዘመቻው ህግ የሚያካሄደው የእስራት ማዕበል እንደሚያሳስባቸው ገልጸዋል ይሄ አሁን እየሆነ ያለው ነገር ወዴት እንደሚያመራን እኔ አላውቅም እኔ በበኩሌ እስከማውቀው ድረስ ደበበሸቱ ምንም አይነት የኃይል ተግባር እቅድ ውስጥ ሊገባ የሚችል ሰው አይደለም አርቲስት ደበበሸቱ የታሰረው ላለፉት ሁለት ሳምንታት በደርዘኖች የሚቆጠሩ የፖለቲካ ተቃዋሚ መሪዎችና ጋዜጠኞች በዚሁ ጸረ ሽብር ህግ ተወንጅለው ቁጥጥር ስር ከዋሉ በኋላ ነው ከነዚህም ሁለቱ የኦሮሞ ፖለቲካ ድርጅት መሪዎች ሲሆኑ የዓለም አቀፉ ሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ሁለት ልዑካን ጋር ከተገናኙ በኋላ መታሰራቸው ተዘግቧል የአምነስቲ ኢንተርናሽናል ልዑካንም ወዲያው በባለሥልጣናት ከኢትዮጵያ መባረራቸውን ድርጅቱ ባወጣው መግለጫ አስታውቋል የስድስት ፖለቲካ ፓርቲዎች ጥምረት የኢትዮጵያ ፌዴራላዊ መድረክ አመራር ትላንት በሰጡት ጋዜጣዊ መግለጫ ተቃዋሚዎች የሚታሰሩት በፖለቲካ ምክንያት ነው በማለት እርምጃውን አውግዘዋል ቀድሞ የኢትዮጵያ ፕሬዝደንትና የአሁኑ የመድረክ መሪ ዶክተር ነጋሶ ጊዳዳ እስራቱ ገዢውን ፓርቲ ለሚቃወም ሁሉ እንደ ማስጠንቀቂያ ነው ብለዋል them arrested ያለ ምክንያት የሚያስሩት ለማስፈራራት ነው እነሱን ብቻም ሳይሆን እኛም ያልታሰርነውን ነውን ለማሸማቀቅ ነው እኛ ለመንግስቱ ማለት የምንፈልገው ይህ አይጠቅምም እንዲያውም ለነጻነት ለመታገል ያለንን ቁርጠኝነት ይበልጡኑ ያጠነክረዋል ነው ሽብር ህጉ ተወንጅለው አምስት ጋዜጠኞችም ቁጥጥር ስር ውለዋል ከነዚህም ሁለቱ የኦጋዴን ብሔራዊ ነጻ ውጪ ግንባር የትጥቅ ትግል በሚያካሄድበት ክልል ከሸማቂዎቹ ጋር የተያዙ የስዊድን ጋዜጠኞች ናቸው ሁለት የኢትዮጵያ ነጻ ጋዜጠኞችም ቁጥጥር ስር እንደዋሉ ሲታወቅ መንግስት እስራቱ ከጋዜጠኝነት ስራቸው ጋር ግንኙነት እንደሌለው ደጋግሞ ይናገራል አምስተኛው እዚህ በዩናይትድ ስቴትስ የመንግስት ተቃዋሚ የሆነ ድረገጽ ዋና አዘጋጅ ሲሆን ድረገጹ ከአሜሪካ ድምጽ ራዲዮ ቪኦኤ ኒውስ ዳት ካም ጭምር ኢትዮጵያ ውስጥ በህዝብ እንዳይታዩ ከተዘጉ መሃል አንዱ ነው